ተገቢ ያልሆነ ጫና በሚፈጽሙ የግል ትምህርት ቤቶች ላይ የማዳግም እርምጃ እንደሚወሰድ የአዲስ አበባ ከተማ ትምህርት ቢሮ አስታወቀ። የግል ትምህርት ተቋማት ያገልግሎት ክፍያ ጭማሪን በተመለከተ ከአዲስ አበባ ከተማ ትምህርት ቢሮ መግለጫ ሰጥቷል። ለ2014 ዓመተ ምህረት የትምህርት ዘመን ለትምህርት አገልግሎትና ምዝገባ የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት የሙያ ብቃት ምዘናና ማረጋገጫ ባለስልጣን ባወጣው የማስፈጸሚያ ማኑዋል መሰረት መስራት እየተገባቸው ባለመፈጸም በመቶዎች የሚቆጠሩ ትምህርት ቤቶች የተጋነነ ዋጋ ጭማሪ አድርገዋል ነው ያለው። ለቢሮውና ለወላጅ ምላሽ በመስጠታቸውና የማስተካከያ እርምጃ በመውሰዳቸው በ41 ትምህርት ተቋማት ላይ ተጥሎ የነበረው እገዳ እንዲነሳላቸውና አገልግሎት እንዲሰጡ ተደርጓልም ተብሏል። የትኛውም የግል ትምህርት ቤት የዋጋ ጭማሪ ማድረግ ካስፈለገው ከወላጆች ጋር በመስማማት ብቻ መሆን እንዳለበት መነገሩ ይታወሳል። ሌላው ምንድነው ዘንድሮ ያመጣነው ከዚህ በፊት ያልነበረ ማስፈጸሚያ ማኑዋል ላይ በእያንዳንዱ የትምህርት አገልግሎት ክፍያ እጨምራለሁ የሚል ትምህርት ቤት ከመጨመሩ በፊት በእያንዳንዱ ትምህርት ቤት የወላጅ ኮሚቴ አለ። በሁሉም ትምህርት ቤቶች የተደራጁ የወላጅ ኮሚቴ አደረጃጀት አለ። እነዚህ ወላጅ ኮሚቴ አደረጃጀቶችና የትምህርት ቤት ባለቤቶች ክፍያ የሚጨመር ያሰቡበት ወይም ደግሞ ክፍያ ለመጨመር ኢኮኖሚያዊ ምክንያት የሆኑ ጉዳዮች ላይ ተወያይቶ ተግባብቶ ቃለ ጉባኤ ይዞ ነው። ወላጅ ኮሚቴ ጋር ደግሞ ውይይት ከተደረገ በኋላ ከጠቅላላ ወላጅ ጋር በእያንዳንዱ ትምህርት ቤት ጋር ጠቅላላ ወላጅ ጋር ውይይት ተደርጎ ነው የክፍያ መጨመር የሚቻለው።